ተውቦ መራሁት ላቡነ ጴጥሮስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብርሃናተ ዓለም ቅዱስ ጴጥሮስ ወጳውሎስ ወመልእክት ላቡነ የዓለም ብርሃን የሆኑ ጴጥሮስና ጳውሎስ። ጳውሎስ ማን ነው? ጴጥሮስስ ማን ነው? ራና ለቤተ ክርስቲያን በየዓመቱ ሐምሌ 5 ቀን በአንድ በኩል የጾመ ሐዋርያት ፋሲካ የሚከበርበት ዕለት ሲሆን፣ በሌላ በኩል ደግሞ የብርሃናተ ዓለም ቅዱሳን ጴጥሮስና ጳውሎስ በዓለ ዕረፍትም በዚህ ዕለት ይዘከራል። በዛሬው ዝግጅታችን የእነዚህን ቅዱሳን ታሪክ በቅደም ተከተል በአጭሩ ልናስቃኛችሁ ወደድን። ቅዱስ ጴጥሮስ ማን ነው? ሊቀ ሐዋርያት ተብሎ የሚጠራው ቅዱስ ጴጥሮስ ማን ተብሎ ይጠራ ነበር? ቅዱስ ጴጥሮስ በአባቱ የሮቤል በእናቱ የስምዖን ነገድ ሲሆን የተወለደውም በገሊላ አውራጃ በቤተ ሳይዳ ነው። ወላጆቹ ያወጡለት ስም ስምዖን ነበር። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጴጥሮስ ብሎ ጠርቶታል። ትርጉሙም በግሪክ ቋንቋ አለት፣ መሰረት ማለት ነው። ቅዱስ ጴጥሮስ የሚተዳደረው በአሳ አጥማጅነት የነበረ ሲሆን ሰዎችን በወንጌል መረብ እያጠመደ ወደ ክርስትና ሕይወት ይመልስ ዘንድ ጌታችን ለሐዋርያት የጠራውን ጥሪ ጠርቶታል። እሱንም ለሐዋርያነት ጠርቶታል። ቅዱስ ጴጥሮስ በመንፈሳዊ ቅንዓቱና ለጌታችን በነበረው ፍቅር የሐዋርያት አለቃ ሆኖ ተሹሟል። ለአገልግሎት ከተጠራበት ጊዜ ጀምሮ በእስያ፣ በሮም፣ በሰማርያ፣ በልዳ፣ በኢዮጴ፣ በአንጾኪያ፣ በገላትያና በሌሎችም አገሮች እየተዘዋወረ ወንጌልን ሰብኳል። በስብከቱ ምክንያትም ልዩ ልዩ መከራን ተቀብሏል። በክርስቶስ ኃይል አጋዥነት ብዙ ድንቆችና ተአምራትን አድርጓል። ከተሰጠው ጸጋ ብዛት የተነሳ በጥላው ሕሙማንን ይፈውስ እንደነበር የሐዋርያት ሥራ ምዕራፍ 5 ቁጥር 15 ይነግረናል። ሐዋርያው በቃል ካስተማረው ትምህርት በተጨማሪ በመጽሐፍ ቅዱስ በስሙ የተመዘገቡ ሁለት መልእክታት ጽፏል። አንደኛ ጴጥሮስና ሁለተኛ ጴጥሮስ። ቅዱስ ጴጥሮስ ቁልቁል ተሰቅሎ በሰማዕትነት ሲያርፍ የቅዱስ ጴጥሮስ ምድራዊ የአገልግሎት ዘመኑ ሊፈጸም ሲቃረብ እንዲህ ሆነ። በዘመኑ የክርስቲያኖች ጠላት የነበረው የሮም ንጉሥ ወደ አካይ ዘምቶ ድል አድርጎ በደስታ ወደ ሮሜ ሲመለስ መኳንንቱን ለማስደሰት ጣዖታቱንም ለማክበር ሲል በቅዱስ ጴጥሮስና በሌሎችም ክርስቲያኖች ላይ የሞት ፍርድ አወጀ። ቅዱስ ጴጥሮስም በሮም ሲያስተምር ቆይቶ የሮም መኳንንት እንዳይገድሉት ትጥቁን ለውጦ ከሮም ሲወጣ ጌታችን መስቀል ተሸክሞ ተገለጸለት። በዚህ ጊዜ አቤቱ ጌታ ሆይ ወዴት ትሄዳለህ ሲል ቢጠይቀው ጌታችንም ልሰቀል ወደ ሮም ሄዳለሁ አለው። ዳግመኛ ትሰቀላለህን ባለው ጊዜ አንተ ስትፈራ ጊዜ ነው እንጂ ሲል መለሰለት። ያን ጊዜም ጎልማሳ ሳለህ ወገብህን ታጥቀህ ወደ ወደደው ትሄድ ነበር። ስትሸመግል ግን እጅህን ታነሳና ሌላ ሰው ያስታጥቀሃል፣ ወደማትወደውም ይወስድሃል ይላል ዮሐንስ 21:18 በማለት ጌታችን የነገረው ቃል አሟሟቱን የሚያመለክት መሆኑን አስታውሶ ወደ ሮም ተመልሶ ስብከቱን ቀጠለ። በሮማውያን ሕግ ቅጣት የተፈረደበት ወንጀለኛ የሮም አገር ተወላጅ ከሆነ የወንጀሉ ክብደትና ቅለት እየታየ ግርፋት ወይም ሞት ይፈረድበታል እንጂ በአንድ ወንጀል ሁለት ቅጣት አይቀጣም ነበር። ወንጀለኛው የውጭ አገር ዜጋ ከሮም ውጭ ከሆነ ግን ለምሳሌ ቅጣቱ ግርፋት ከሆነ ከተገረፈ በኋላ እስራት ይጨመርበታል። ቅጣቱ ሞት ከሆነም ከገረፉት በኋላ በመስቀል ወይም በሌላ መሳሪያ ይገድሉት ነበር። ቅዱስ ጴጥሮስ
ዜግነቱ ሮማዊ አልነበረምና በግርፋትም በእስራትም በሞትም እንዲቀጣ ተፈረደበት። እንደ ሥርዓታቸውም ቅዱስ ጴጥሮስን ከገረፉት በኋላ ሊሰቅሉት ሲሉ ወታደሮቹን እንደ ክብር ንጉሥ እንደ ጌታዬ ኢየሱስ ክርስቶስ አቁማችሁ ሳይሆን ዘግዝቃችሁ ስቀሉኝ አላቸው። እነሱም እንዳላቸው አድርገው ሐምሌ 5 ቀን ዘግዝቀው ሰቅለውታል። በመስቀል ላይ ሳለም ተከታዮቹን በሃይማኖታቸው እንዲጸኑ ካዘዛቸው በኋላ ነፍሱን ለእግዚአብሔር ሰጠ። ሥጋውንም መርቄሎስ የሚባለው ደቀ መዝሙሩ ሽቱ ቀብቶ በነጭ ሐር ገንዞ ዛሬ ቫቲካን በምትባለው ስፍራ በክብር ቀብሮታል። ቅዱስ ጳውሎስስ ማን ነው? ቅዱስ ጳውሎስ ለአገልግሎት ከመጠራቱ በፊት ሳውል ይባል ነበር። ከኦሪት ምሁር ከገማልያል ሕገ ኦሪትንና መጻሕፍተ ነቢያትን ተምሯል። ለሕገ ኦሪት ቀናኢ ከመሆኑ የተነሳም የክርስቶስ ተከታዮችን ሁሉ ያሳድር ነበር። ቅዱስ እስጢፋኖስ በድንጋይ ተደብድቦ በሰማዕትነት በሞተ ጊዜ ቅዱስ ጳውሎስ የገዳዮቹ ልብስ ጠባቂ ነበር። የሐዋርያት ሥራ ምዕራፍ 7 ቁጥር 58 ጀምሮ እናገኘዋለን። ክርስቲያኖችን ለማሳደድ ወደ ደማስቆ ሲሄድ ከመንገድ ላይ ለሐዋርያነት ተጠርቷል። ለሐዋርያነት ከተጠራበት ጊዜ ጀምሮም በመላው ዓለም እየተዘዋወረ ወንጌልን በመስበክ ብዙዎችን በኢየሱስ ክርስቶስ ስም አሳምኗል። ሲሰብክም ጣዖት አምላኪ፣ ሕመምተኛ፣ ችግረኛ፣ አረማዊና አይሁዳዊ እየመሰለ ብዙዎችን አስተምሯል። ለእግዚአብሔር መንግሥትም አዘጋጅቷቸዋል። አረብ፣ አንጾኪያ፣ እልዋሪቆን፣ ሊቃኦንያ፣ ሶሪያ፣ ግሪክና ልስጥራን ካስተማረባቸው አገሮች ጥቂቶቹ ናቸው። ወንጌልን በመስበኩ ምክንያትም ከአይሁድና ከአረማውያን ዘንድ ብዙ መከራና ስቃይ ደርሶበታል። ቅዱስ ጳውሎስ ከእግዚአብሔር በተሰጠው ጸጋ ብዙ ድንቆችንና ተአምራትን አድርጓል። በልብሱ ቅዳጅም ሕሙማን ይፈወሱ ነበር። ሐዋርያው በቃል ካስተማረው ሌላ በመጽሐፍ ቅዱስ በስሙ የተመዘገቡ 14 መልእክታት አሉት። ቅዱስ ጳውሎስ በሰይፍ ተቆርጦ በሰማዕትነት ሲያርፍ አገልግሎቱን ሊፈጽም ሲልም የሮም ንጉሥ ኔሮን ቄሳር የክርስቲያኖች ቁጥር እየጨመረ የመጣው በቅዱስ ጳውሎስ ትምህርት በመማረካቸው ምክንያት መሆኑን ተረድቶ ይልቁንም የቤተ መንግሥቱ ሰዎች ሳይቀር በቅዱስ ጳውሎስ በመማረካቸው ተቆጥቶ ቅዱስ ጳውሎስን ወደ ፍርድ ሸንጎው አስቀረበው። ቅዱስ ጳውሎስም በቀኝ እጁ ከሰንሰለቱ ጋር መስቀሉን ይዞ ንጉሡንና ወታደሮቹን ሳይፈራ የኢየሱስ ክርስቶስን የእግዚአብሔር ልጅነት አምላካዊ ሥልጣን ይመሰክር ነበር። ንጉሡም በቁጣ ይሙት በቃ ፈረደበት። ከላይ እንደ ተገለጸው ሮማውያን የሞት ፍርድ ሲፈርዱ የሚቀጣው ሰው የሌላ አገር ዜጋ ከሆነ ከፍርዱ ውጭ ተጨማሪ ቅጣት ይቀጡትና ይገድሉት ነበር። ቅዱስ ጳውሎስ ግን የሮም ዜግነት ስለነበረው ሳይገርፉ በአንድ ቅጣት ብቻ በሰይፍ እንዲገደል ወስኖበታል። ወደሚገደልበት ስፍራ ሲወስዱትም በንግግሩና በአስተያየቱ ሁሉ ምንም ፍርሃት አይታይበትም ነበር። እንዳውም በጦርነት ድል አድርጎና ማርኮ እንደተመለሰ ወታደር ይደሰት ነበር እንጂ። ለሚገድሉትም ይቅርታን ይለምን ነበር። በገዳዮቹና በተከታዮቹ ፊትም የክርስትና ሽልማቱ የእግዚአብሔር መንግሥት መሆኑን የሚያስገነዝብ ቃል እያስተማረ እግዚአብሔር የሚሰጠውን የጽድቅ አክሊል ለመቀበል ይቻኮል ነበር። ወታደሮች ሊገድሉት ሊወስዱትም ከንጉሥ ኔሮን ወገን የሆነችውን የአንዲት ብላቴና መጓናጸፊያ ዛሬ እመልስልሻለሁ ብሎ ከተቀበላት በኋላ መልካሙን ገድል ተጋድያለሁ፣ ሩጫዬንም ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ወደፊትም የጽድቅ አክሊል ተዘጋጅቶልኛል በማለት ራሱን በመመልከቱ እንደተናገረው በመልእክቱ እንደተናገረው ፊቱን በብላቴናዋ መጎናጸፊያ ተሸፍኖ አንገቱን በሰይፍ ተቀልቶ አገልግሎቱን በሰማዕትነት ፈጽሟል። ደቀ መዛሙርቱም ራሱን ከአንገቱ ጋር ቢያደርጉት
እንደ ቀድሞ ደና ሆኖላቸው ገንዘው ቀብረውታል። ሰያፊው ቅዱስ ጳውሎስን እንደገደለው ለመናገር ወደ ንጉስ ሲመለስም ያቺ መጎናጸፊያዋን የሰጠችው ብላቴና ጳውሎስ ወዴት አለ አለችው። እርሱም ራሱን ተቆርጦ በመጎናጸፊያሽ ተሸፍኖ ወርቋል ሲላት፣ ዋሽተሃል፣ እነሆ ጴጥሮስና ጳውሎስ በእኔ በኩል አልፈው ሄዱ። እነርሱም የመንግስት ልብስ ለብሰዋል፣ በራሳቸውም በእንቁ ያጌጡ አክሊላትን አድርገዋል፣ መጎናጸፊያዬንም ሰጡኝ። ይህችውም እነኋት፣ ተመልከታት ብላ ሰጠችው። ከእርሱ ጋር ለነበሩትም አሳየቻቸው፣ አይተውም አደነቁ። ስለዚህም በጌታችን በኢየሱስ ክርስቶስ አመኑ። ቅዱሳን ጴጥሮስና ጳውሎስ በስብከተ ወንጌል አገልግሎታቸው ጨለማውን ዓለም በማድመቃቸው ብርሃናተ ዓለም፣ የዓለም ብርሃኖች ተብለው ይጠራሉ። የቅዱሳኑ አገልግሎት ገድላቸውና ተአምራታቸው በመጽሐፈ ስንክሳር፣ በዜና ሐዋርያትና በገድለ ሐዋርያት በሰፊው ተጽፎ ይገኛል። እኛ በዓለ እረፍታቸውን ለማስታወስ ያክል ታሪካቸውን በአጭሩ አቀረብን እንጂ ቅዱሳን ሐዋርያት ያቆዩልንን የቤተ ክርስቲያንን አስተምህሮ ጠብቀን በክርስቲያናዊ ምግባር ጸንተን እንድንኖር በመጨረሻም የእግዚአብሔር መንግሥት ለመውረስ እንድንበቃ የቅዱሳኑ ጸሎት ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን። ንቁ ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ ማኅበር በወንድማችን የኔነ ተስፋ አስተባባሪነት በስድስት ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል። የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባሮች አሉ። አገልግሎታችን ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣ በአዲስ አበባ ኮተቤ ለሚገኙ አቅመ ደካሞች እናትና አባቶቻችን ሕፃናትና ተማሪዎችን በቋሚነት በወር 20 ዶላርን እንደግፋለን። በዚህ የችግር ቀን ከ450 በላይ ከሆኑ ኢትዮጵያውያን ጎን ቆመናል። በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን ሁለገብ ድጋፍ በማድረግ ራሳቸውን እንዲችሉ በማድረግና የአብነት ትምህርት ቤቶችና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያነጽን የአብነት ተማሪዎችን እየደገፍን መነኮሳት አባቶቻችንና እናቶቻችንን እየረዳን እንገኛለን። በንቁ ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ ዋትሳፕ ማኅበር ላለፉት 6 ዓመታት በአሜሪካ፣ በካናዳ፣ በአውሮፓ፣ በአውስትራሊያ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ የንስሐ ትምህርቶችን በማቅረብ የንስሐ አባት በማገናኘት እንዲሁም የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን። ወደፊትም ከዚህ በበለጠ አገልግሎት እንተጋለን። በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ በዓላትን በማስተላለፍ ገዳማትን በማስጎብኘት ይበልጡኑ የቅዱሳን አባቶቻችንን ተጋድሎ ዜና በማድመጥ በረከት በማግኘት በየቀኑ መጽሐፈ ስንክሳር ለእናንተ ይቀርባል። የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን አዳዲስ ወቅታዊና ሕይወትን የሚፈትሹ ስብከቶችን በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎትህ እንድትተጋ መጠራትህና መመረጥህን እያሰብክ ብዙዎችን ወደ ቀና መንገድ እንድትመራ አደራ እንልሃለን። ንቁ የጸሎትና የንስሐ ያዋቀ ኮሲፍ ገለታ በራን እንዳንገኦ ኦርፊኔፍ አንጎንኬ ኤሌሌ ሲፋርሳዳ ፈርዴ ፉለኬ ሜ አማ